የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። አሁን የምንገኘው በሶማሌ ሀገረ ስብከት በጅግጅጋ ከተማ ነው። እንደሚታወቀው ሐምሌ 28 ቀን በተፈጠረው ግጭት እንግዲህ ብዙ ክርስቲያኖች ሰማዕትነትን ተቀብለዋል። ማህበረ ቅዱሳንም ይህንን የማጽናናት ስራ በመስራት የተለያዩ ተግባራቶችን ሲያከናውን ቆይተዋል። አሁንም እንግዲህ የመስቀል በዓልን ምክንያት በማድረግ እዚህ ጅግጅጋ ከተማ ካሉት ምዕመናን ጋር ለማክበር ተገኝተዋል። በዚህ ዝግጅት ደግሞ እንግዲህ በጅግጅጋ ከተማ ላይ ያሉ አብያተ ክርስቲያናቶች ምን ይመስላሉ፣ አገልግሎታቸውስ እንዴት ነው፣ ጉዳትስ የደረሰባቸው እነማን ናቸው የሚለውን አንድ ዝግጅት ወደ እናንተ እናቀርባለን። በዚህ ዝግጅት ወይም አካባቢውን የሚያስጎበኘን አንድ ወንድማችን ይኖራል። ከእሱ ጋር ጥቂት ቆይታ እናደርጋለን። በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰ። እንኳን አደረሰን። እኛም እስቲ ራስን አስተዋውቀን ጀመረ። ስሜ እንግዲህ ዳንኤል ዘሪሁን ይባላል። የዚሁ ሀገር የጅጅጋ ልጅ ነኝ። ተወልጄ ያደኩትም እዚህ ነው። ይህን ይመስላል። እንግዲህ ያው እዚህ ማህበረ ቅዱሳን የቴሌቪዥን ክፍል እንግዲህ የመስቀል በዓልን እዚህ እያከበረ ነው የሚገኘው እና በተለይ በዚህ በጅግጅጋ ከተማ ምን ያህል አብያተ ክርስቲያናት አሉ? እንግዲህ እንደሚታወቀው ይህ የሶማሌ ሀገረ ስብከት ነው። በብፁዕ አቡነ ማቴዎስ የሚመራ ሀገረ ስብከት ነው። እንደሚታወቀው በጣም ሰፊና ኢትዮጵያ ውስጥ ቁራት በሰቆቃ ስፋታቸው ትልቅ ከሚባሉት ከኦሮሚያ ቀጥሎ ይህ የሶማሌ ክልል ነው። በዚህም ደግሞ የጅጅጋ የሶማሌ ክልል ዋና ከተማ በሆነችው በጅጅጋ 5 አብያተ ክርስቲያናት ይገኛሉ። ከመልዕልተ አድባራት ደብረ ምኒ ቅዱስ ሚካኤል ከምን ጀምሮ ቅድስት ኪዳነ ምሕረት፣ እንደዚሁም ደብረ ዲዳስ ቅዱስ ጊዮርጊስ ቤተክርስቲያን፣ እንደዚሁም የአቡነ ተክለ ሃይማኖት ቤተክርስቲያን፣ የእናታችን ቅድስት አርሴማ ቤተክርስቲያን ይገኛል ማለት ነው። ከእነሱ ውስጥ እንግዲህ ከ5ቱ ቤተክርስቲያናት 4ቱ ተቃጥለው በአሁኑ ሰዓት ይህ የምትመለከቱት ታላቁ እና ገና ነው የቅዱስ ሚካኤል ቤተክርስቲያን ነው የሚገኘው ማለት ነው። ስለዚህ አሁን የእነሱን ቅኝት ለማድረግ እንሞክራለን። ከዛ በፊት ግን እንግዲህ ተመልካቾቻችን በተለይ በሀገረ ስብከት ደረጃ ምን ያህል አብያተ ክርስቲያናት አሉ፣ ሀገረ ስብከት ውስጥ የተቋቋመው መቼ ነው የሚለውን በተመለከተ የሀገረ ስብከቱ ስራ አስኪያጅ ጋር ጥቂት ቆይታ እናደርጋለን። በድጋሚ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። አብራችሁ በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰት። እንኳን አብሮ አደረሰን። ስሜ ያው መጋቤ ሰላም ቀሲስ ደረጀ በቀለ የሀገረ ስብከቱ ስራ አስኪያጅ ነው። እስኪ የሶማሌ ሀገረ ስብከት መቼ ተቋቋመ? እንዴትስ ሊመሰረት ይቻላል? የተቋቋመው ኢትዮጵያ ሶማሌ ሀገረ ስብከት መጀመሪያ የኦጋዴን ሀገረ ስብከት ነበር የሚባለው በ88 እና በ89 ነው። የቅዱስ ሚካኤል ቤተክርስቲያን ሲሰራ እድሳት ተደርጎ በሚመረቅበት ጊዜ በ88 ነው። 88 መጨረሻ ላይ ተቋቋመ። ከዛ 89 ስራ አስኪያጅ ከዚሁ አካባቢ መላከ ገነት ጽጌ የሚባሉ የመጀመሪያ ስራ አስኪያጅ እዚሁ ነበሩ። እዚሁ በአገልግሎት የድጓ መንበር ነበሩ እና እሳቸው ነው የመጀመሪያ ተመሳሳይ የተጀመረው። እስቲ በዚህ ሀገረ ስብከት ምን ያህል አብያተ ክርስቲያናት አሉ? እንቅስቃሴዎች ደግሞ ምን ይመስላል? በሀገረ ስብከቱ ስር አሁን ባለንበት ሰዓት 18 አጥቢያዎች አሉ። በአጠቃላይ ከዚህ ከመልዕልተ አድባራት ደብረ ምኒ ቅዱስ ሚካኤል ቤተክርስቲያን ጀምሮ አሁን ቅርብ ጊዜ የተሰሩ በዚሁ በርዕሰ ከተማው ስር 4 አሉ። ሌሎች አንድ ላይ 5 ማለት ነው። ቀብሪ በያን፣ ቶጎ ጫሌ፣ ቅድስት ስላሴ፣ አርት ሼክ፣ አቡነ አረጋዊ፣ ደጋ ሀቡር፣ መካነ ሰማያት ቅዱስ ጊዮርጊስ፣ ቀብሪ ዳሃር፣ ደብረ መድኃኒት ቅድስት ማርያም፣ ጎዴ፣ ደብረ ሰላም ቅዱስ ገብርኤል፣ ሽላቦ፣ ፈለገ ዮርዳኖስ ቅድስት ስላሴ እና ቅዱስ ሚካኤል ቤተክርስቲያን፣ ቀላፎ እና ዋርዴር ቅዱስ ገብርኤል። አጠቃላይ በስሩ 18 ናቸው። በአንዱ ሀገር ውስጥ 2 አጥቢያዎች ያሉበታል። ለምሳሌ ጭናክሰን ቅዱስ ገብርኤል ቤተክርስቲያን እና ቆጨር ደብረ ምሕረት ቅድስት ማርያም ገዳም በዚሁ በኦሮሚያ ስር ናቸው። አሁን ግን በሀገረ ስብከቱ በዚህ ስር ነው ያሉት። ጭናክሰን ላይ 2 አጥቢያዎች አሉ፣ እዚህ 4 አሉ፣ ቀብሪ ዳህር 2 አሉ። እነዚያን ጨምሮ አንድ ላይ 18 አጥቢያዎች አሉ በሀገረ ስብከቱ ስር። አሁን ሀገረ ስብከቱ እንዴት ነው እንቅስቃሴውን እንዴት እያደረገ ነው እና ያሉባቸው ውስጥ ተግዳሮቶችስ ምንድን ናቸው? አሁን ባለው ላይ ያው
በየአጥቢያው ታች ባሉት በጣም ሩቅ ቦታዎች ያሉ እነ ሽላቦ እነ ቀላፋውን ቅድም እንደገለጽኩት ነዋርዴር በጣም ሩቅ ቦታዎች ናቸው። በረሃማ ጠረፋማ ናቸው። በፊትም ቢሆን ይህን ያህል ብዙ የማይደፈርባቸው ቦታዎች ናቸው። የትራንስፖርት ችግር በተመሳሳይ መልኩ እንደገና ከጸጥታውም አንጻር ራሱ ብዙ እንትን ያለባቸው ናቸው። በአቅራቢያ የሚባሉትም በረሃ ውስጥ ናቸው። በጣም ብዙ ፈተና የሚጠይቁ እንትኖች ናቸው። አሁን በተለይ ባለው አሁን በተከሰተው ሐምሌ 28 ቀን የተከሰተው ችግር ሁሉንም ያዳረሰ ነው ማለት ይቻላል። ከግማሽ በላይ አጥቢያዎች የተቃጠሉበት ማለት 7 ሙሉ በሙሉ የተቃጠሉ ናቸው። 3ቱ ደግሞ የልማት አውታሮቻቸው የተቃጠሉባቸው ናቸው። ንዋየ ቅድሳት የተዘረፉባቸው የተቃጠሉባቸው ናቸው። በአጠቃላይ 10 አጥቢያዎች በጣም ችግር የደረሰባቸው ናቸው። ምእመናንም ይሁን ካህናትም ይሁን አገልግሎትም ይሁን ተቋርጦ ያለበት እንትን ያለው አሁን ዝም ብለን ያው እስኪሰሩ እና እስኪታኑ እስኪመለስ ድረስ በጣም ብዙ እነዚህ ናቸው። አሁን ሀገረ ስብከቱ በተለይ ክርስቲያኖችን ከማጽናትና እንዲሁም ደግሞ እንደዚህ የፈረሱ አብያተ ክርስቲያኖችን መልሶ ከመገንባት አንጻር ምን እያደረገ ነው ያለው? አሁን ሀገረ ስብከቱ ያው አንደኛው ተጠቂ ነው፣ አንደኛው ችግር የደረሰበት ነው። ከነዚህ አጥቢያዎች እና አድባራትና ገዳማት ነው ፐርሰንት የተቀበለ ያው እንትን የሚመራቸው የሚያስተዳድረው። ብዙ እንደዚህ የራሱ የሆነ ትልቅ ነገር መስርቶ የሚኖር አገረ ስብከት አይደለም እና በአገረ ስብከቱ ስር ያው ለሚመለከታቸው አካላት ከዚህ ችግሩን በችግሩ መነሻነት ለክልል መንግስት እየተጠየቀ ያለበት አሁን ያለው ማለት ነው። የቀድሞ ያው አፍርሶ ሄዷል በሙሉ። አሁን ያለውን እየተጠየቀ ያለበት ሁኔታ አለ። በጠቅላዩ ተክነት እንትን ያለ አለ። አካውንት ተከፍቶ እየተንቀሳቀሰ ያ እየተኬደበት ያለ እንትን አለ። ምንም እንኳን ወደ ስራ ባይገባም እስካሁን ያው ተጠራቅሞ አሁን ወደ ስራ መሀንዲሶች መጥተው ያው እንትን ብለው ገምተው አሁን ወደ ስራ የሚኬድበት አይነት ነገር ነው። ሀገረ ስብከቱን በተመሳሳይ መልኩ ከዛ ነው እንትን የሚለው። በስተመጨረሻ እነዚህ አጥቢያዎች ከሰው ህይወት ባሻገር ነፍስ ሰማዕትነት የተቀበሉ አባቶች አሉ። ቅድስት ኪዳነ ምሕረት ላይ፣ ቅድስት አርሴማ ላይ፣ ደገ ሀቡር ዋርደር ላይ የሞቱ አባቶች አሉ ቀሳውስት። እንግዲህ እነዚህንም ነፍስ ይማር እያለ ሁሉም ምእመን በእውነት እነዚህ የተቀበሉት ሌሎችም ሁሉ አነጣጥሮ የነበረው በአጠቃላይ ክርስቲያኖች ላይ ነበር እና የቤተ ክርስቲያን አምላክ እንዲህ አይነት መከራ መልሶ እንዳይመጣብን ወደ ፈጣሪ መጸለይ ያለበት ሁሉም ቤተ ክርስቲያናችንም ምእመናንም በአጠቃላይ። እንግዲህ የመስቀል ደመራ በዓል ነው እና እንኳን አደረሳችሁ ለሁላችሁ። በእውነት መከራ የደረሰባቸው አብያተ ክርስቲያናት የተቃጠሉት አብያተ ክርስቲያናት መከራው በደረሰባቸው እና በአጠቃላይ ችግሩን ይህንን ጽዋ ቀምሰው ያለፉት በእነሱ ስም እንኳን አደረሳችሁ። በዛ በመከራ ውስጥ ሆነን እንኳን አደረሳችሁ ማለት እንፈልጋለን ለሁሉም። ምክንያቱም መስቀል አይሞትም። ክርስትና መከራ ያለበት ቢሆንም በዚህ በመከራ ውስጥ ግን ህይወት አለ ህይወት አለና ሁላችሁም እንዲህ አይነት ችግር የደረሰባችሁ ይሄ መከራ የተጎናጸፋችሁ መከራ የደረሰባችሁ በሙሉ ሴቶችም ወንዶችም የተጠቁ የተደፈሩ ሴቶች ህፃናት የሞቱት በእነዚህ እነዚህም እንዲጽናኑልንና እንኳን ለብርሃነ መስቀሉ አደረሳችሁ። እግዚአብሔር የሞቱትን ነፍስ ይማርልን እንፈልጋለሁ። እሺ እንግዲህ ተመልካቾቻችን ከሀገረ ስብከቱ ስራ አስኪያጅ ጋር የነበረን ቆይታ ይህንን ይመስላል። አሁን ደግሞ በጅግጅጋ ከተማ ያሉ አብያተ ክርስቲያናት ታሪካቸውን እንደገና አሁን ያሉበትንም ሁኔታ ምን ይመስላል የሚለውን ቅኝት አብረን እንቃኛለን። አብራችሁን ትሆኑ ዘንድ በአክብሮት ጋብዛለሁ። ቤተ ክርስቲያኑ እስከ መጨረሻው ካህን እስከ መቅደስ ከበጎቹ ጋራ ስለታረደብሽ እንደራይን ህንባ እግዚአብሔር ያስብሽ።
እንግዲህ ከቅዱስ ሚካኤል ቤተክርስቲያን ጎርጊስ ቤተክርስቲያን ርቀቱ ኦልሞስት 5 ኪሎ ሜትር አካባቢ ነው የሚርቀው። ስለዚህ አካባቢው ያው ጎርጊስ በስሙ ነው የተሰየመው። ጎርጊስ ሰፈር ተብሎ ነው የሚጠራው። በዚህ ሲያሚ ነው እንግዲህ ያለው ሆነ አካባቢ የሚጠራው ማለት ነው። ይጅጋ ምእመናን ለቤተክርስቲያን ሰጥተው የማይጠግቡ ናቸው። ያላቸውን ገንዘባቸውን ዕቀታቸውን ሀብታቸውን ሰጥተው የማይጠግቡ ናቸው። ከዚህ ከሐምሌ 28 በፊት እና የስብከተ ወንጌል እንቅስቃሴውም አሁን ግን ከዚህ ከሐምሌ 28 በኋላ ሰውን በስነ ልቦና በጣም ጎድቶታል። በተለይ በተለይ የአብያተ ክርስቲያናቱ መቃጠል ክፉኛ ልቡን ሰብሮታል ማለት ይቻላል። በጣም ብዙ ክርስቲያኖች ወጥተዋል ማለት ይቻላል እውነት ለመናገር። ምክንያቱም ቅድም እንዳልኩ የአብያተ ክርስቲያናቱ መቃጠል በጣም ነው ያሳሰባቸው እና ውስጣቸውንም የነካው። ቤተክርስቲያን ከሌለ ታቦት ከሌለ እዚህ ቦታ ምን እንሰራለን እስከ ማለት ነው የደረሰው። እዚህ ማይኖሩን ብቻ አይደሉም፣ ከዚህ ነዋሪ ያልሆኑ ሰዎች ጭምር ብዙዎቹ ወደ ሀረር፣ ወደ ድሬዳዋ፣ እንደዚሁም ግፋ ብሎ ወደ አዲስ አበባ፣ እንደዚሁም ከዛ በላይም የሄዱ ሰዎች አሉ። ትንሽ የሚያሳዝነው ነዋሪ ብዙ አመት የኖሩ ሰዎች እዚህ ተወልዶ ያደጉ ሰዎች ጭምር ወደ መሀል ሀገር የሚሄዱ ሁኔታ ነበር፣ በተለይ ክርስቲያኖች። አሁን እንግዲህ እየደረሰን ነው ማለት ደብረ ዳስ ቅዱስ ቤተክርስቲያን አካባቢ ነው ያለ ነው። እንግዲህ እንደምታዩት ቦታው ትንሽ ከከተማው ወጣ ቦታ ነው። በአብዛኛው እንግዲህ እንደምታዩት አርብቶ አደሮች እና አርሶ አደሮች የሚኖሩበት ነው ቦታ ነው የምታዩት። እንደምታዩት እርሻም አለው ይኸው እዚህ አካባቢ። ስለዚህ ኦልሞስት ያው ቤተክርስቲያኑ ጋር ደርሰናል። ስለዚህ አካባቢው በደብሩ ስም ነው የተሰየመው፣ ቅዱስ ጊዮርጊስ ቤተክርስቲያን ወይም ደግሞ ጊዮርጊስ ሰፈር ተብሎ ነው በተለምዶ የሚጠራው። ና ይህም የሆነበት ምክንያት ያው ደብሩ እዚህ ስለተተከለ በዛ ስያሜ ሊሰየም ችሏል። እንግዲህ እግዚአብሔር ያጽናናሽን ባሽን ያብዛው ቤተ ክርስቲያኖች እስከ መጨረሻው ቃልሽ ከመቅደስ ከበጎቹ ጋራ ስለታረደብሽ ይቺ ቤተ ክርስቲያን የተገለባችው በደም ስለሆነ በሞት ሕይወት ሊያገኝ ክርስቲያን ቤተ ክርስቲያኑ በ2007 ዓ.ም ህዳር 11 ቀን በብፁዕ አቡነ ያሬድ መሰረት ድንጋይ ተቀምጦ በጥር 18 ላይ ታቦተ ሕጉ ከዚህ እንዲገባ ተደርጓል። ከዚያ እስካሁን ድረስ ባለው ስናገለግለው ሲገለገል ህዝበ ክርስቲያኑ በሚሰጠን ገንዘብ ቦታውን ሰበካ ጉባኤ አሰባስቦ ይገዛው። አሁን ግን ባልታሰበና ባልተዘጋጀ ጉዳይ ላይ እንዲህ ያለ አደጋ ደርሶብናል። ህዝበ ክርስቲያን ከሰል የሚሸጠው ሽሮም ትሸጠው ሁሉም አዋጥተው ይህን ያህል የሰሩትና ያሳነጹት እነሱ ነበሩ። በአሁኑ ሰዓት ያለው አሁን ሙሉ በሙሉ የምታዩት ነው እንግዲህ ወድሟል። ምንም የቀረ ነገር የለም። ንዋየ ቅድሳት በሙሉ ወድሟል። አንድም ንብረት የቀረ ነገር የለም። ይኸው የምታዩት ነው እንግዲህ በሙሉ ይሄ እንደዚህ ሁኑ ያለው። ለምእመናኑ አገልግሎቱ ያው እዚህ ጋር ያለው እንግዲህ እዚህ ራሱን የቻለ ካህናት ተመድበዋል፣ አስተዳዳሪ ተመድቦለታል። ከህዝበ ክርስቲያኑ ከሙዳየ ምጽዋት የሚገኝ ልማት የለውም እዚህ ቦታ ላይ ከሙዳየ ምጽዋት የሚገኘው ህዝበ ክርስቲያኑ በየአመቱ የሚሰጠው እሁድ በሰንበት በወርሃ በዓል የሚገርመው ነገር ተደራቢ ደግሞ የመድኃኔዓለም ቦታ እዛ ጋር ስለነበረ ስላልተፈቀደ እስካሁን እየተሰራ ስላላለቀ እዚህ ነበር መድኃኔዓለም የነበረው። ታቦቱ ግን እግዚአብሔር ቸርነቱ ብዙ ነው። ጽላቶቻችን አውጥተናቸዋል። ሁለቱ ጽላቶቻችን ወጥተው ያው በቅዱስ ሚካኤል ቤተክርስቲያን ነው የሚገኙት እና አገልግሎቱ እሁድም በወርሃ በዓልም ክርስትና ባላቸው ሰዎች ላይ እየተገለገለ ነበር የነበረው። አሁን ግን የካህናት ማረፊያም ተቃጥሏል። የዘበኞች ጥበቃ ቤትም ተቃጥሏል። ቤተክርስቲያኑ ከጥቅም ውጭ ሆኗል። ሙዳየ ምጽዋት እዛ ውስጥ አይታችሁታል፣ ተበታትኖ ነው ያለቀው። ያው ምንም አንድ ዕቃ እንትን ያለ ነገር ማንቆር ጋር የምታዩት ነው። እዛ ውስጥ እንዲያውም አሮጌ መስቀል አለ። መስቀሉ ስታዩት ተቃጥሎ ያለው መስቀል አለ እዛ ውስጥ ለምሳሌ የምታያቸው እና እንደዚህ ሆኖ ያለው። በዚህ ቦታ ላይ አሁን እያደረግነው ያለ ነገር የለም። በዚህ ቦታ ላይ አሁን ያው ቅዱስ ሚካኤል ነው የቀረው፣ አንድ ታቦት ነው እዚህ ቦታ ያለው። በእሱ ብቻ ባለው ግልጋሎት ይሰጣል እንጂ እዚህ ቦታ ማንም መጡ እንትን ያለንም የለም። እኛም መጠን ያጽናናቸው ነገር የለም። ምክንያቱም ስጋቱ አለብን። አሁንስ አሉ እዚሁ አካባቢ ምእመናኖች አሉ፣ ዙሪያውን አሉ፣ እየሰጉ ነው ያሉት። የሚገርም ነገር
አንዳንድ መከላከያዎች ወደዚህ ስላደረሱላቸው እየሰጉ በስጋት ነው ያሉት። እውነት በቅድሚያ ለእናንተ ነው እንዲያው ትልቁ ይሄንን ረጅም መንገድ መጣችሁ ይሄን ህዝበ ክርስቲያን ከወገኖቻችን ጋር ሀዘናቸው ሀዘናችን ነው ችግራቸው ችግራችን ነው ብላችሁ እናንተም እዚህ ድረስ መጣችሁ ይሄንን ለማጽናናት ህዝበ ክርስቲያን ለማረጋጋት የፈረሱ የተቃጠሉ ቤተክርስቲያኖች ለመጎብኘት ብሎም ለዓለም አቀፍ ለማሳወቅ የመጣችሁ እናንተ በእውነት እግዚአብሔር ባርካችሁ እግዚአብሔር ያቆያችሁ እንኳን ለበዓለ መስቀሉ ለ2011 አደረሳችሁ ይሁንላችሁ ህዝበ ክርስቲያኑንም በእውነቱ እንኳን ከችግሩ ከማአቱ ከስቃዩ አውጥቶ ለዚያ በቃችሁ አደረሳችሁ እንላለን ይርስጥልን እግዚአብሔር ይስጥልን እንግዲህ ከዚህ በኋላ ደግሞ ወደ ሌሎች አብያተ ክርስቲያናት ሄደን ያሉባቸውን ሁኔታ ለማየት እንሞክራለን አሁንም በድጋሚ አብራችሁ አክሊል ተገዳጀች በደሙ ከዋጃ ከክርስቶስ ጋራ እኖራለሁ የውነሰማትነት ሲመጣ በገሃድ ይሻሙ ነበረ ከእሳቱ ለመንደድ እግዚአብሔር ያጽናናሽ እንባሽን ያብሽ እንግዲህ ያው መጀመሪያ ቅድም የተመለከትነው ደብረ ሰባ ደብረ ኢድራስ ቅዱስ ክርስቲያን ነው አሁን ደግሞ ቀጣይ የምንመለከተው ወይም ደግሞ የሄድንበት ያለ ቦታ ደብረ ሰዋሰው ቅድስት አርሴማ ገዳም ነው። እንግዲህ ገዳሙን የገደሙት የቀድሞ አባታችን ብፁዕ አቡነ ያሬድ ናቸው። ስለዚህ በእሳቸው አባታዊ ቡራኬ ነው እንግዲህ ሚያዝያ 10 2009 ዓ.ም ተመረጠ ቅዳሴ ቤቱ ተከብሮ ቀኙ ማለት ነው አገልግሎት የጀመረው። አክሊሩ ለመውሰድ ከሁሉ ሊቀድሞ እንግዲህ እንደምትመለከቱት ቅድስት አርሴማ ቤተክርስቲያን ነው የሚባል አገዳም ነው። ሐምሌ 29 ነው ቃጠሎ የደረሰበት ጠዋት ሐምሌ 28 ይቅርታ። ከወደሙ አራት ቤተክርስቲያናት መካከል አንዱ ይህ የምትመለከቱት ነውና ይህ ደግሞ የምታዩት ያው መቃኞ ነው። ሚያዝያ 10 2009 ዓ.ም ነው በብፁዕ አቡነ ያሬድ አማካኝነት የተገደመውና አገልግሎት መስጠት ጀመረው። ያው በወቅቱ ነው ኦልሞስት በአንድ ቀን ነው ማለት ይችላል። በወቅቱ ምን ስለነበርኩኝ ሲሰራ በአንድ ቀን ነው ሰርተን የጨረስነው ነው። ይሄን ይመስላል። ያው እንደምታዩት ወድሟል ሙሉ ለሙሉ በእሳት ንዋያተ ቅድሳት ተዘርፏል። ቤተክርስቲያኑ በእሳት ተቃጥሏልና በጣም በሚያሳዝኑ ሁኔታ ያው አንገታችንን ካስደፈኑና አባቶች መስዋዕት ከነት ከተቀበሉበት ቦታ ማከል አንዱ ይህ የምትመለከቱት ገዳም ነው። ስለዚህ እኛ በጣም ማንደረሳቸው ገዳሞች ማከል አንዱ ነው። መርጌታ አብርሃም ጥበቡ የሚባሉ አባት ታላቅ አባት ናቸው። የወንጌል አባት ናቸው። በቅዳሴውም በማሌቱም ሲያገለግሉን የነበሩ አባት ናቸውና እሳቸው መስዋዕትነትን የተቀበሉበት ቦታ ይህ የምትመለከቱት ነው። ውድ ተመልካቾቻችን የቅድስት አርሴማ ገዳም በዚህ ሁኔታ ላይ ነው የሚገኘው። በአሁኑ ሰዓት ምንም ካህናትና አገልጋይ የሉትም። እንግዲህ ከዚህ በኋላ ደግሞ ወዴት ነው የምንሄደው? እንግዲህ ከዚህ በኋላ የምንሄደው ወደ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ነው የሚሆነው ማለት ነው። ከዚህ ምን ያህል ኪሎሜትር ይርቃል? ከዚህ ኦልሞስት ወደ 500 ሜትር አካባቢ ይርቃል። በጣም ቅርብ ለቅርብ ናቸው የቅድስት አርሴማ ገዳምና የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ቅርብ ለቅርብ ናቸው። ስለዚህ በዚህ ውርቀት ላይ ነው የሚገኙትና ወደዛ ነው አሁን ጉዟችን ማለት ነው። እሺ እንግዲህ ተመልካቾቻችን እሱን ከተከታተልን በኋላ ደግሞ ወደ ከተማ ወጣ ብለን የቅድስት ኪዳነ ምሕረትንና የቅዱስ ሚካኤልን ቤተክርስቲያንም እሱንም ቅኝት እናደርጋለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ስለ ጌታ ፍቅር ማህተሟን ይዛ አክሊል ተገዳጀች በደሙ ከዋጃ ከክርስቶስ ጋራ እኖራለሁ አለች የእውነት ሰማዕትነት ሲመጣ በገሃድ ይሻሙ ነበረ ከእሳቱ ለመንደድ። እሺ እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው በደብረ አሚን
አቡነ ተክለ ሃይማኖት ቤተክርስቲያን ግቢ ውስጥ ነው የምንገኘው። እንግዲህ ከኋላ እንደምትመለከቱት ቤተክርስቲያኗ ያው ምንም የቀራት ነገር የለም፣ ሙሉ ለሙሉ በሚባል መልኩ ነው የተቃጠለው። እንግዲህ እዚያ አጠገቤ እስካሁን ድረስ እያስጎበኘን የሚገኘው ወንድማችን ዳንኤል አለ። እስቲ ስለዚህ ቤተክርስቲያን አመሰራረት ትንሽ ንገረን። እንግዲህ ያው በጅጅጋ ከሚገኙት አብያተ ክርስቲያናት መካከል አንዱ የምትመለከቱት ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ይባላል። ቅድም እንደተገለጸው ይህ ቤተክርስቲያን እንግዲህ የተመሰረተው ግንቦት 12 ቀን 2007 ዓ.ም ማለት ነው። እንግዲህ ይህ አገልግሎት ሲጀመር ያው እንዳያችሁት አካባቢው በተመሳሳይ መልኩ ከነ ደብረ ድራስና ከቅድስት አርሴማ ሰባሰው ገዳም በተጨማሪ ይህኛውም እንግዲህ አርብቶ አደርና አብዛኛው እንትን አርሶ አደር የሚኖርበት አካባቢ ነው። እንደምትመለከቱት ትንሽ ከከተማውም ወጣ ያለ ነው። እንግዲህ ያው በምትመለከቱት ሁኔታ ሐምሌ 28 ቀን የተጀመረው ጥቃት ቀጥሎ እሁድ ሐምሌ 29 ነው ይህ ቤተክርስቲያን እንግዲህ የተቃጠለው። ስለዚህ ከሌሎቹ ለየት የሚያደርገው ከቅድስት ኪዳነ ምሕረትና እንደዚሁም ደግሞ ከቅድስት አርሴማ ገዳም ይሄኛው እና ደብረ ድራስ እሁድ ነው የተቃጠሉት ማለት ነው። ስለዚህ በአሁኑ ሰዓት ያው እንደምትመለከቱት ምንም አይነት አገልግሎት እየሰጠም አይደለም። አባቶች ካህናት፣ እንደዚሁም ደግሞ ወንድሞች ዲያቆናትም በአካባቢው ወይም ደግሞ በቦታው ላይ ያው የሉም። በጸጥታው ምክንያት እስካሁን ይሄ ነው የሚባል የተረጋጋ ሁኔታም ስለሌለ በዚህ ምክንያት አገልግሎቱ ሊከናወን አልቻለም ማለት ነው። እጅግ ይወጣለው ከሃይማኖት መንገድ እግዚአብሔር ያጽናናሽን ባሽን ያብዛው ቤተ ክርስቲያኖች እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለ እንግዲህ ተመልካቾቻችን አሁን የምንገኘው ወደ ቅድስት ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ እየገባን ነው። በተለይ በዚህ በከተማ ውስጥ ከተከሰቱት በጣም አሳዛኝ ክስተቶች መካከል የቅድስት ኪዳነ ምሕረት ቤተክርስቲያን ላይ የደረሰው ጥፋት ነው። እስቲ ስለዛኔው የጥፋት ሁኔታ እስኪ ትንሽ ነገር አብራ ይሄድን። እንግዲህ ቅድም ስናይ እንደነበረው ጅጅጋ ውስጥ ካሉት አምስት አብያተ ክርስቲያናት መካከል በካቴድራል ደረጃና እንደዚሁም የሀገረ ስብከቱ ሊቀ ጳጳስ ማረፊያ የሆነው ይህ የምትመለከቱት ቅድስት ኪዳነ ምሕረት ካቴድራል ነው። እንግዲህ በወቅቱ ትልቅ ጉዳት ካስተናገዱ አብያተ ክርስቲያናት መካከል በዋናነት የሚጠቀስ ነው ማለት ይቻላል። ሙሉ ለሙሉ ማለት ይቻላል በቃጠሎ እንደዚሁም ደግሞ በማፍረስ ከአገልግሎት ውጪ የሆነበት ሁኔታ ነው ያለው ማለት ነው። እየተከታተላችሁ የምትገኙት የማህበረ ቅዱሳን የቴሌቪዥን ክፍል የመስቀልን በዓል ምክንያት በማድረግ በጅግጅጋ ከተማ የሚያደርገው ልዩ የበዓል ዝግጅት ነው እየተከታተላችሁ የምትገኙት። አሁን እዚህ የምንገኘው በቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። እዚህ አጠገቤ ደግሞ አንድ አባት አሉ። ከእርሳቸው ጋር ጥቂት ቆይታ እናደርጋለን። በቅድሚያ እንኳን ለብርሃነ መስቀሉ በሰላም አደረሰ። እንኳን አብሮ አደረሰ። እስኪ በመጀመሪያ ራስዎትን ያስተዋውቁን። እኔ ሊቀ ልሳናት ኢዮብ ወንድሙ እባላለሁ። የዚህ የጅግጅጋ ወረዳ ቤተ ክህነት ስራ አስኪያጅ ና እንዲሁም የዚሁ የካቴድራሉ ዋና ጸሐፊ ነው። እንግዲህ አሁን ያለነውም የቅድስት ኪዳነ ምሕረት ቤተ ክርስቲያን ነው እና እስቲ ይቺ ቤተ ክርስቲያን መቼ የተመሰረተች አገልግሎቷ ምን ይመስል ነበረ? እንግዲህ ይሄ ቦታ እንደምታዩት ሰፊ ቦታ ነው። ለጥምቀተ ባህር ያገለግል የነበረ ቦታ ነው። በኋላ በብፁዕ አቡነ እስጢፋኖስ አሳሳቢነትና መመሪያ ሰጭነት ይሄ ቦታ ወደ ቤተክርስቲያን እንዲሰራበት ባሳሰቡት መሰረት እና መንበረ ጵጵስናውም እዚህ እንዲሆን በሰጡት መመሪያ መሰረት ነው በ1997 ሰኔ ግንቦት ሚያዝያ 19 መሰረት ድንጋይ የተጣለ በብፁዕ አቡነ ዲሜጥሮስ። ኋላም ደግሞ ይሄ ቤተክርስቲያኑ መቃኞ በ1997 ሰኔ 27 የመቃኞ ተመርቆ አገልግሎት መስጠት ጀምሯል። በወቅቱ ይሄ የምታዩት አካባቢ ይሄ ኪዳነ ምሕረት ሰፈር ተብሎ የሚታወቀው ሁሉ የተመሰረተው ይህንን ቤተክርስቲያን መተከል ተከትሎ ነው እና ይሄ ከዚህ ከወንዙ ማዶ ከድልድዩ ማዶ ምንም ነዋሪ ያልነበረበት ነው። አሁን ግን ነዋሪዎች እየበዙ መጥተዋል። እንደምታዩት ትልቅ መንደር ነው አለው። ብዙ ክርስቲያኖች የሚኖሩት እዚህ አካባቢ ነው። በኋላ ግን በ2001
የካቲት 13 የመሰረት እንትን ቁፋሮ ተደርጎ የዚህ ካቴድራሉ በኋላም መሰረስራ ቤተክርስቲያኑ ተሰርቶ አልቆ 2006 ህዳር 7 ምረቃው ስነ ስርዓት ጽቅዳሴ ቤቱ ተካሂዷል። በብፁዕ አቡነ ያሬድ የዚህ ክፍሉ ሊቀ ጳጳስ የዛን ጊዜ እሳቸው ናቸውና በዚህ አይነት ሁኔታ ነው የተሰራው። እንግዲህ ሐምሌ 28 ያው እዚህ በተፈጠረው ግጭት የተነሳ ቤተክርስቲያኑ የመቃጠልና የዝርፊያ አደጋ ተፈጽሞበታልና እስኪ ስለ እርሱስ ምን ይላሉ? እንደ አጋጣሚ ሆኖ በእለቱ የሰበካ መንፈሳዊ አስተዳደር ጉባኤ ስብሰባ ነበረን። የተወሰኑት ካህናት አንደኛው ካህን በፈቃድ በመውጣታቸው እንደዚሁም ደግሞ አንደኛው በመታመማቸው ከካህናት ሲጎልብን ከምእመናን ደግሞ አንደኛው በፈቃድ አንደኛው ደግሞ እንደዚሁ ወደ ሌላ ሀገር በልቅሶ ምክንያት ሄደው ነበረና ከቁጥር በማነሳችን ሰርዘነው ከ20 ደቂቃ በኋላ እንደወጣው ነው ይሄ ቃጠሎ የተካሄደው። እዚህ የተወሰኑ ካህናት ይኖሩ ነበረ በየቆርቆሮ ቤቶች ውስጥ እና ጸጥታ ያለው ግቢ ነው። አሁን እንደምታየው ነው የዛን ጊዜም ጸጥታው እና ብዙ ሰዎች ይህን ግቢ የሚወዱት ቅጥር ግቢውን ለጸጥታው ለተመስጦ ራሳቸውን ለማየት ይጠቀሙበታል። ካህናት ከዚህ ስለማይጠፉም ደግሞ ምክረ አበውን ለማግኘት የሚመጡበት ነበረ። እንደ አጋጣሚ ሆኖ ያን ቀን ግን ማናችንም የሰማነው ነገር የለም። ልክ 3:30 ላይ ነው ይህን ቤተክርስቲያን ለማቃጠል ይህን ለመዝረፍ እንደመጡ ሰማው። ስልክ ተደዋወልኩ። በእውነቱ አለቃውም ነበሩ፣ አስተዳዳሪው መላከ ፀሐይ ቆሞስ አባ ገብረ ጻድቅ ደበበ፣ እሳቸውም ይደውላል። ወደ ህግ አስከባሪዎች፣ ወደ ፖሊስ ደወልን፣ እንልካለን ሰነ የለም። ከጥቂት ደቂቃዎች በኋላ በቃ ነደደ። ያለውን የሚፈልጉትን ዘረፉ። የዚህ እንትን ተቋማት አሉ፣ የንግድ ማዕከላት፣ እነሱን የሚዘርፉትን ዘርፈው ሲበቃቸው ነው ያቃጠሉት። የምታዩቸው እነዚያ ሁለት በርሜሎች ማቀጣጠያ ቲንደር ይባላል፣ የቀለም ማስለቀቂያ የመኪና እሱና ነዳጅ የመጣበት ነው። በኋላ በስንተኛው ጊዜ ነው ሲደክማቸው አቃጥሎት ነው ሄዱት። እሱ ነው ራሱ እንግዲህ እዚህ ግቢ ውስጥ የሚኖሩ ካህናት አሉ ማይጠፉ እና አባ ገብረ ማርያም አስፋው የካቴድራሉ ካህን ናቸው። በዚህ ላይ ደግሞ የጽዳት ስራ የሚሰራሉ፣ በጸበሉ አገልግሎት በጣም ሰፊ አገልግሎት የሚሰጡ ናቸው። በማንኛውም አገልግሎት የሚራዱ ናቸው። እንደዚሁ ደግሞ አንድ ቄስ ክፍሌ ወሮታ የሚባሉም ነበሩ። ሌሎቹ በአጋጣሚ ያመለጡ እንጂ ጠቅላላ እቃ ቤቱ ውስጥ የነበሩት አስተዳዳሪውን ጨምሮ ሌሎች ካህናት ነበሩ። እነሱ በመከራ ነው ወጥተው ያመለጡት። ሌሎቹ ተደብድበዋል። ወደ 2 መርጌቶች ተደብድበዋል። ከጥቅም ውጭ ነበር የሆኑት። ያው ሕክምና እስከ አዲስ አበባ ድረስ ይሄዱ አሉ፣ የሞቱት አሉ። አባ ገብረ ማርያም እና ክፍሌ ወረታው እዚሁ ግቢ ውስጥ ነው የሞቱት። የተቃጠሉበትም አካባቢ አለ። እንደ አጋጣሚ እኔ ራሴ ነኝ በአካል ያስነሳሁት በማግስቱ ማለት። እዚህ የምታዩት ነው ያ ቅድሳት ከመንበሩ ጀምሮ ጠቅላላ ጥቃት ነው። በመጀመሪያ ከቅዱስ ፓትርያርኩ ጀምሮ እስከ ታችኛው መዋቅር ውስጥ ያሉ ምእመናን፣ ካህናት፣ አባቶቻችን ከጎናችን ስለሆኑ ምስጋናችን እናቀርባለን። ማህበራት እንደ ማህበረ ቅዱሳን፣ ማህበረ ናታኒም፣ እንዲሁም ሰለስቱ ምዕት፣ ሌሎቹም አሁን በስም ያልጠቀስኳቸው እዚህ የመጡ መምህራን፣ ዘማሪያን፣ አገልጋዮች ጠቅላላ መጥተው ህዝባችንንም እኛንም ስላጽናኑ እናመሰግናቸዋለን። የመስቀል በዓልን አስመልክቶ ልዩ የሚያደርገው ከዚህ ጋር የሚያገናኝ እንግዲህ መስቀል ፈርጀ ብዙ ትርጉም ስላለው ከያዝነው በአንገታችን፣ በልብሳችን፣ በእጃችን ካለው መስቀል ጎን ለጎን የክርስቶስ የሆነውን ሀሳብ ተቀብለን በእርሱ ምክንያት የሚመጣብንን መከራ መሸከም ጭ ስለዚህ ምእመናን ያለፈው መከራ አልፏል፣ ሊመጣም ያለ መከራ አለ፣ እሱንም ለመሸከም ይህ መልእክቴን እያስተላለፍ እንኳን ለብርሃነ መስቀሉ አደረሳችሁ ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ሀሳቤን መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን። በዚህ በኛ ዘመን ቅዱሳን ተሻሙ አክሊሉን ለመውሰድ ባለፉት 4 ዓመት ክርስቲያናትን ጎብኝተናል። አሁን እንግዲህ የምንገኝበት ታላቁና ገናናው የዚህ ጅጋ ደብረ መዊዕ ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ ይህ ቤተክርስቲያን በጣም ታሪካዊና ከመቶ ዓመት በላይ ያስቆጠረ ቤተክርስቲያን ነው። በዚህ በጅጅጋ ውስጥ ከሚገኙት 5 አብያተ ክርስቲያናት መካከል 4ቱ ተቃጥለው ይህ የምታዩት ቤተክርስቲያን ብቻ ነው የተረፈው። ስለዚህ አገልግሎቱም እየተከናወነ ያለው እዚህ ውስጥ ብቻ ነው። ምክንያቱም ሌሎቹ አብያተ ክርስቲያናት በማቃጠላቸው
ካህናት አባቶቻችን በተለያየ ምክንያት ያው ሄደዋል ወደ መሀል ሀገር። አሁን ላይ ግን አገልግሎት ሲከናወን ወይም ደግሞ እየተሳወጣ ያለው እዚሁ መልዕልተ አድባራት ጅጅጋ ደብረ ቅዱስ ሚካኤል ቤተክርስቲያን ነው ማለት ነው። ብራን ተመልካቾቻችን አሁን ወደ ቅዱስ ሚካኤል ቤተክርስቲያን በመግባት ከቤተክርስቲያኑ አስተዳዳሪ ጋር ጥቂት ቆይታ እናደርጋለን። ከዛ በፊት ግን እንግዲህ ከወንድማችን ጋር እስካሁን ድረስ ቆይታ አድርገን ነበረ፣ የእንኳን አደረሳችሁ መልእክትን አስተላልፍና እንለያያለን። በዚህ አጋጣሚ ያው እድሉን ስለሰጣችሁ እግዚአብሔር ያክብርልኝ ይላሉ። እንኳን አደረሳችሁ መልእክት በፊት ግን ማስተላለፍ የምፈልገው መልእክት ምንድን ነው? ይህ ችግር ያው ታውቁታላችሁ፣ በጣም ሰፊና ጥልቅ ነው። የደረሰው ችግር በመላ ዓለም ህዝበ ክርስቲያኑን ያሳዘነና አንገት ያስደፋል ታላቅ መጥፎ እንትን ነው። ስለዚህ ይህንን ነገር ከጎናችሁ ሆናችሁ ላጽናናችሁን፣ እንደዚሁም ደግሞ እውነት ለመናገር ሰለስቱ ምዕት የሚባሉትን የማህበራት ህብረት አዲስ አበባ የሚገኙትን በከፍተኛ ሁኔታ ላመሰግን እፈልጋለሁ። እዚህ በራሳቸው ወጪ መምህራን ጋብዘው ህዝበ ክርስቲያኑ ባለበት ቦታ እንዲጸና ትምህርተ ወንጌል ስለሰጡ እነሱን ከፍ ያለ ምስጋና አቀርባለሁ። በአጠቃላይ በእርዳታም በተለያዩ ነገሮችም በሀሳብም በጉልበትም በጸሎትም ጭምር የነበሩን ሁሉንም ወገኖቻችንን በዚህ አጋጣሚ ከፍ ያለ ምስጋና በእግዚአብሔር ስም ላቀርብ እወዳለሁ። በዚህ አጋጣሚ እንደዚሁም እንኳን ለብርሃነ መስቀሉ በሰላም አና በጤና አድረሰላለሁ። እግዚአብሔር አምላካችን ይህንን ሰላሙን ፍቅሩን አንድነቱን የሚሰጠን የሁላችንም ሀገራችንም ሰላም እንድትሆን ምኞታችን ነው። ይህን ይመስላል። እሺ እንግዲህ ስለነበረን ቆይታ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም በዓል ይሁን። ቤተ ክርስቲያኑ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እደራይን ህንባ መላከማዊ ጽጌ ደስታ እባላለሁኝ። የዚህ የታላቁ የጅግጅጋ መልዕልተ አድባራት ደብረ መዊዕ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ነኝ። እንግዲህ ያው መርሐ ግብሩ እየተካሄደ ያለው እዚህ በቅዱስ ሚካኤል ቤተክርስቲያን ነው እና በተለይ በጅግጅጋ ከተማ ደግሞ በጣም ጥንታዊ የሆነ ቤተክርስቲያን የቅዱስ ሚካኤል ነው። እስኪ ስለ እርሱ ይንገሩኝ። እሺ፣ እንዳልከው ይሄ ታቦት ወይም ደግሞ ይሄ ጽላት ከተተከለ መቶኛ ዓመቱን ያከበረ በቅርብ ቀን ነው። ከ1908 ዓመተ ምህረት ነው ይሄ ቤተክርስቲያን የተተከለው። ይሄ አይደለም፣ ይሄ ሶስተኛው ቦታ ነው በመሰረቱ እና አንደኛው 04 ይባላል መጀመሪያ የነበረበት በስንት ዓመተ ምህረት ነው። እንግዲህ ይሄ አሁን የተቆረቆረበትን ነው እንጂ ከዚህ እስከዚህ ዝርዝር ታሪክ የለው። ግን ይሄ ቅዱስ ሚካኤል ይሄንን አካባቢ መባረክ መቀደስ የጀመረው በረሬት መጠበቅ የጀመረው በ1908 ዓመተ ምህረት ተመሰረተ። ይሄ የተመሰረተበት መጀመሪያ 04 አካባቢ ይነገራል በአፈታሪክ። ከዚያ ቀጥሎ ደግሞ ወደዚህ መዋዕለ ሕጻናት ይባላል 05 አካባቢ እዚያ። አሁን ይሄ ግን የመጨረሻው ሶስተኛው ቦታ ላይ በተለይ ከዚህ ከ1950ዎቹ ጀምሮ በጣም የሚታወቅበት በገናናነቱ እነ አጼ ኃይለ ሥላሴ ደብረመው የሚለውን ስም የሰጡት አጼ ኃይለ ሥላሴ፣ ንግስት ዘውዲቱ፣ እጨየ ገብረ ጊዮርጊስ እና ብፁዕ አቡነ ማቴዎስ የሚባሉ በአራት ማህተም በታገዘ ነው የማዕረግ ስሙ የተሰጠው ደብረ መዊዕ ተብሎ የተሰየመው በዚያን ሰዓት ነው። ከዚያ በኋላ ደግሞ እንግዲህ ቆይቶ በ2007 ዓመተ ምህረት ደግሞ ብፁዕ አቡነ ያሬድ የዚህ ሀገረ ስብከት ሊቀ ጳጳስ ነበሩ። የቦታውን ገናናነት ታላቅነት አይተው ልማቱን ተነሳሽነቱን ያሉትን ነገሮች በማየት ደብረ መዊዕ በሚለው ላይ መልዕልተ አድባራት የደብሮች ሁሉ የአድባራት ሁሉ የበላይ ከፍተኛ ብለው መልዕልተ አድባራት የሚለውን በላዩ ላይ ጨምረውበታል እና አሁን ጅግጅጋ መልዕልተ አድባራት ደብረ መዊዕ ቅዱስ ሚካኤል ቤተክርስቲያን ሁለት ማዕረግ ነው ያለው ማለት ነው እና ይህንን ይመስላል። ስለዚህ የተተከለው በ1908 ዓመተ ምህረት ነው። እንግዲህ በ1909 የነበረው ጦርነት ነበረ፣ የጣሊያን ወረራ ነበረ፣ የዘያድ ባሬ ጦርነት ነበረ። በእነዚህ ሁሉ ይሄ መልአክ ያልተሰደደበት ጊዜ የለም፣ ያልታገለበት ጊዜ የለም። ልክ እንደ ሰው ይሄ ዘንድሮ የተደረገው እሱ ሌላ የራሱን የቻለ ታሪክ ነው። ይሄ ሁሉ ውድመት ሲደርስ እንግዲህ ይሄ ራሱ መልአኩ በተአምር ልጆቹን ሰብስቦ በእለቱ ሐምሌ 28 ቀን የተፈጠረው ችግር ምንድን ነው ብትለኝ፣ እኛ መቼም እንግዲህ ወትፈቅን ምክንያት ለድህን ለመዳንም ትሻለህ ለማዳንም ምክንያት ትሻለህ ነው እና ሙዳየ ምጽዋት ቆጠራ ነበረብን ይዛለ በ28 ነው እኛን ልጆቹን ሲሰበሰብ ነው ይህን ያደረገው እና ልክ እዚህ እንደተሰበሰብን ካህናቱ
ይሄ ነገር ተፈጠረ ተባለ። እኔም ያው እንደ ኃላፊነቴ ወጥቼ መጀመሪያ በር ማዘጋት ነው እንግዲህ በር ነው መዘጋው። ጠላት መጣ ሲባል በር ነው መዘጋው። በር ለማዘጋት ሞከርሁኝ። ወደ 5 ሰዓት አካባቢ እንግዲህ ተጠናክሮ ሌላው ጥቃት ፈጽመው ወደዚህ የመጨረሻው ወደዚህ ሲመጡ ያሉት ካህናት ወጥተው በድንጋም ባላቸው ነገር ቅዱስ ሚካኤልን ይዘው እየተወራወሩ ዲያቆናቱ ካህናቱ እዚህ ያሉት የነበሩት እኛ መጀመሪያ ሳንሰዋ የቅዱስ ሚካኤል ታቦት አይነካም አይደፈርም በሚል ጽኑ የሆነ አቋም ጽኑ የሆነ ፍላጎት ከዚያ በኋላም ደግሞ የአካባቢው ምዕመናንም ወጣቶችም እየመጡ እገዛ አደረጉ። ያንን ይሃል አስፈሪና አስደንጋጭ ወታደር በመሳሪያ የታገዘ እንደገና ደግሞ በሮች አልሰበር ሲሉ በተሽከርካሪ እየታገዘ እየደረመሰ እንግዲህ ወገንን የሚያጠቃ ልዩ ኃይል የተደራጀ ኃይል አማጺ ቡድን በመላኩ ረዴት በሰዎችም ትግል እሱም ከጎናችን ሆኖ ይሄ ከተንበሪ ነው እንግዲህ እነዚያ ሰዎች ገድዋቸው ያው የተወሰኑ ቤቶች ተቃጥለውብናል በዙሪያው መንዳዚያ ነው ግን በዋናነት የዚህ ቦታ መትረፍ እዚህ አካባቢ ያለው ስደቱንም ረሃውንም መከራውንም ሌላውንም መከራ እንደ ጸጋ እንደ መጎናጸፊያ ለብሶ እንዲቆም እንዲጸና አድርጎታልና የዚህ መላክ ገብረ ታምራት በየ ስደት ዘመኑ የራሱ የሆነ ተአምር አለው የራሱ የሆነ ጥበቃ አለው የራሱ የሆነ ትድግና አለውና ይሄ መልአክ በእውነት በግር ቀርቶ እንዲህ በጉልበት ተንበርክቆ የሚያገለግሉት መልአክ ነው። እንግዲህ እኛም እስካሁን ያው ጸንተን ያለውን ነገር ከአባቶቻችንም ጋር እየተመካከርን አገልግሎቱም እግዚአብሔር ይመስገን አልታጎለም። ያው በሰባዊ ረዳት ምክንያት የተወሰነ ጊዜ ዘግተናል። ወደ 20-30 ሺህ ህዝብ ተጠልሎ ስለነበረ ጾመ ማርያምን እንኳን ከ8 እና ከ9 በኋላ ነው የጀመርነው። ምክንያቱም ሁሉም ሰው የከተማው ማንኛውም ማንነት ሳይለይ ሃይማኖት፣ ቀለም፣ ጾታ ምናምን ዞር ዘር ሳይለይ እዚህ ነው ተጠልሎ ነበር። ይሄ ሁሉም እኝታ ነበር። ልጆች ተኛሉ፣ የሚወልዱ አሉ። ወደ 4-5 ልጆች እዚህ ተወልደዋል እዚህ ቤተክርስቲያን ውስጥና እንግዲህ የዚህ መልአክ ትድግና በዚህ ባጭር ጊዜ ዝርዝሬ የምጨርሰው ነገር አይደለምና በመልአኩ የመልአኩ ትድግና ለዚህ አካባቢ ማህበረሰብ ያበረከተው አስተዋጽኦ ለእድገታችን ለክርስቲያኑ መስፋፋት ለክርስቲያኑ ጽናት ይሄ ነው ትልቁ መነሻና ይሄ ነው። ዛሬም ቅዱስ ሚካኤል ሲባል ህዝቡ አንገቱን ይሰጣል ለዚህ ቦታና አብሮ ሲሰደድ የሚሰደድ ሲመለስ የሚመለስ እንደ ወንድም እንደ ጓደኛ የሚያነጋግር የሚረዳ የሚራዳ መልአክ ነውና ተዘርዝሮ ያቀም የሱ ያው አገልግሎቱ እንዳልሆ እግዚአብሔር ይመስገን እየተገለገለ ነው። ያው አንዳንድ አባቶች እንግዲህ ካል ከደረሰው የመከራ እና የግፍ ጽናት ትንሽ ተደናግጠው ወደ አዲስ አበባ ሄደው ላቤፍታ ምናምን ያሉ አባቶች አሉ። ግን እነሱም አሁን እየመጡ ነው። አገልግሎቱ አሁን ተጠናክሮ በሁሉም መስክ ወንጌሉም ይሰበካል፣ ይቀደሳል። ሁሉም ነገር እዚህ ከበረሃው ጀምሮ አሁን ከትላንትና ከደጋሁር መጥቶ ክርስትና ያስነሳልና አሁን ከበረሃው ጀምሮ ያሉት አብያተ ክርስቲያናት ወደዚህ እየመጡ ነው። ክርስትናም እያስነሱ ያሉ መንፈሳዊ አገልግሎት እያገኙ ያሉ እዚህ ነው። ካህናቱም እዚህ እያገለገሉ ነው። ደሞዝ በየአብያተ ክርስቲያናቱ በየራሳቸው ይከፈላቸዋል። አገልግሎቱን ግን የተረፈው ቤተ ክርስቲያን እዚህ ስለሆነ እዚህ እንዲገለገል በሚል ሀገረ ስብከቱም ሊቀ ጳጳሱ መመሪያ ሰጥተው በዚያ መሰረት እንግዲህ እየሄድንበት ነው፣ እያገለገልን ነው። ይህንንም ላዘጋጀው ለማህበሩ ለመላው ኢትዮጵያውያን ይሄ በዓል የበረከት የሰላም የአንድነት የመፈቃቀር የመደማመጥ በዓል እንዲሆን ዘመኑን ደግሞ እግዚአብሔር አምላክ የሰላም የፍቅር የአንድነት ዘመን እንዲሆንልን በየቦታው የሚታዩ ባልባሌ ነገር እየተነሱ የሰው ህይወት የሚያጠፉ የሰው ህይወት የሚቀጥፉ ንብረት የሚያጠፉ የሚያወድሙ አልባሌ ስራዎች ከኛ ከኢትዮጵያውያን የማይጠበቅ እንዲያው ይሄ ነው መነሻው ይሄ ነው መድረሻው የማይባል በትውፊትም በታሪክም ያልተለመደ ያልታዩ መጥፎ መጥፎ ነገሮች እየተሰሙ ነውና እንግዲህ ይህንን ተቻችለን ወደ ነበረ ክብራችን ወደ ቀደመ ማንነታችን የመቻቻላችን አብሮ መኖራችን ሌላው ከሌላው ጋር አብሮ መብራቱ ሌላው ከሌላው ጋር አብሮ መጠጣቱ አብሮ መኖሩን አንድ ጋቢ ለሁለት የሚለብስ ህዝብ አንድ ባቄላ ለሁለት በተካፍሎ የሚበላ ህዝብ ነው ኢትዮጵያውያንና በዚህ ረገድ ይሄ ትናንሽ ነገሮች እየተነሱ ቁርሾ በስቷልና እንግዲህ በዚህ ረገድም የእናንተ ምድርሻችሁን እንድትወጡ ለማሳሰብ ፈልጋለሁ። እንግዲህ ሀገራችንም ሰላም ያደርግልን። አሜን። ስለነበረን ቆይታ እንግዲህ በእግዚአብሔር ስም አመሰግናለሁ። መልካም በዓል ይሁንልዎት። አሜን። እሺ እንግዲህ የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች በጅግጅጋ ከተማ የነበሩትን የአብያተ ክርስቲያናት ሁኔታን በተመለከተ ያዘጋጀነው መርሃ ግብር ይህንን ይመስል ነበረ። ስለተከታተላችሁን በእግዚአብሔር ስም እያመሰገንን በዓሉ የሰላም የጤና የብልጽግና ይሆንላችሁ ዘንድ በአክብሮት እንመኛለን።
ሰላሙን